ጤና ይስጥልኝ የተከበራችሁ የዩቲዩብ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። በዚህ ሰዓታችን የተለያዩ አዳዲስ መረጃዎችን ወደ እናንተ እናቀርባለን። መረጃዎቹን በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለሰ አድማስ ጋር ወደ እናንተ እያቀረብን አብረናችሁን ቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁን ሁኑ። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ መረጃዎችን ማቅረቡ እንለፍ። አንተ ጋር ያሉትን ወደ ማቅረቡ በቀጥታ እንድታልፎ ዳንታ መራሉ። ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ዘናል። እንደ ዋናው ደግሞ እንደ ሰበር መረጃ ሊታይ የሚችለው ከደደቢት ከሽሬ ክሳድ ግባ ደደቢት ቆራሪት ያለው መስመር አሁን ከሰዓት በኋላ ነጻ መሆኑ ተሰምቷል። እንግዲህ ይሄ የመጨረሻው ትልቅ በተለይ ከወታደራዊ ጠቀሜታው አንጻር እንግዲህ የህወሓት መፈጠሪያም የሚያምኗቸው ተራራ ቆጥኞች ዋሻና ሸለቆ ያሉበት አካባቢ ነው። አሁን ይህ መንገድ ሙሉ በሙሉ ነጻ መውጣቱን ነው እየተሰማው ከሰዓት በኋላ። ያው በዚህ መስመር እንግዲህ ደደቢት ትላንትና ጀምሮ በቁጥጥር ስር እንደዋለ እየገለጽ ነበር። ይሄ ክሳድ ግባ ተብሎ የሚጠራው አካባቢ ያው የተኩስ ድምጽ መኖሩ እየተገለጸ ነበረ። አሁን ግን እዚህ አካባቢ ያሉ የህወሓት ታጣቂዎች ያው ተሸንፈው አካባቢው በወገን ኃይል ቁጥጥር ስር ውሏል ማለት ነው። እንግዲህ ይህን ስትመለከት ትንሽ ግብት ገልጸው ጥሩ ነው መለጠ የመጨረሻው መስመር ስንል የመጨረሻው መስመር ሲባል ማለት ነው። ሽሬን ወደ ከተከዜ ወዲህ ሽሬን የሚያገናኙ ሶስት መስመሮች አሉ። አንዱ በተለምዶ ይህ እንግዲህ ደባርቅ ሊማሊሞ ተከዜ እንዳባጉና ወደ ሽሬ ያለው መስመር ነው። በተለምዶ ነው የጎንደር አስመራ ጎዳና እየተባለ ይጠራል ድሮ በላይ። ሌላው ይሄኛው መስመር እንግዲህ ደደቢት ቆራሪት ወደ ወልቃይት ያለው መስመር ከሽሬ በህወሓቶች የተሰራ መንገድ ነው። እነሱ ዘመን የተሰራ መንገድ ነው። በዋናነት እዛ አካባቢ ያሉ የእርሻ ምርቶችን ወደ ሽሬ ለማጓጓዝ ያው እንግዲህ ከዛ አካባቢ የሚመረቱ ምርቶች አብዛኞቹ የጥጥም፣ የማሽላም፣ የሰሊጥም ብዙዎቹ መጋዘናቸው ሽሬ ነው በላይ እና ይሄንን አካባቢ ወደ ሀብት ለማምጣት የተሰራ መንገድ ነው ተብሎ ይታወቃል። በተለምዶ እንደውም ይሄ ጥቁር የህወሓት ጥቁር አስፋልት እየተባለ ነው የሚጠሩት። የወልቃይት ሰዎች የእኛን ሀብት ለመውሰድ የተሰራ አስፋልት ነው እያሉ ነው የሚሉት። ብዙ ጊዜ በአገር አቀፍ ደረጃ ካሉት መስመሮች ለብቻው በህወሓት ጥቅም ልክ የተሰራ ነው። ከዛ ውጭ እንግዲህ ከሽሬ ወደ ሽራሮ ሆመራ ያለው ይሄም የቆየ መስመር ነው። ይሄ ይታወቃል። ስለዚህ አሁን ከሽሬ ተነስተው ሶስቱም ተከዜን የሚያቋርጡ ሶስቱም አካባቢዎች ነጻ ሆነዋል። የተከዜና አካባቢው ሸለቆ አካባቢ ያለውን እንቅስቃሴ በዚህ ልክ ለመቃኘት ያስችላል ማለት ነው። እንዳባጉና ብዙ ታጣቂዎች እጅ ሰጥተዋል ተብሏል። ይህም እንግዲህ በዚህኛው በሊማሊሞ መስመር ባለው እቺ እንዳባጉና ማለት ተከዜን ከተሻገርክ በኋላ ከሽሬ በፊት የምታገኛ ትልቅ ከተማ ነች። በመጠኑ ስትነጻጸር እዚህ አካባቢ በርካታ ታጣቂዎች እጅ ሰጥተዋል ተብሏል ማለት ነው። ይሄ ሽሬ አካባቢ ያለው መረጃችን ነው። ወደ መቀሌና ዙሪያው ወዳሉ መረጃዎቻችን ስንሄድ እንግዲህ ከደጋሙስ ነጻ መውጣት በኋላ ከእቺ ከአዲግራት ቀጥላ የምትገኝ ከተማ ነች። አሁን ወደ ውቅሮ ከተማ አካባቢ ያለው እንቅስቃሴ ከበባ ውስጥ ነው ውቅሮ ማለት የሚያስችል እንደሆነ ነው የመረጃ ምንጮቻችን እየገለጹ ያሉት። ሌላው አጉላ ተብሎ የሚጠራው አካባቢም እንደዚሁ ከበባ ውስጥ እንደሆነ ነው እየተሰማ ያለው በላይ። እነዚህ ሁለቱም ከመቀሌ በቅርብ ርቀት ያሉ ከተሞች ናቸው። ውቅሮ ወደ 45 ኪሎ ሜትር አማካይ ርቀት ይወስዳል ከመቀሌ። አጓላ የሚባለው ደግሞ የዚህን ግማሽ ነው የሚሆነው። እንግዲህ ከ20 ኪሎ ሜትር የበለጠ አይሆንም። ከዚህ ከአጓላ ወደ አፋር በረሃ ኃይል ተገንጥሎ የሚሄድ መንገድ አለ። በዛ በኩል በአፋር በኩል የመጣው የወገን ኃይል ነው እንግዲህ ይህን አካባቢ ለመቆጣጠር ጫፍ ደርሷል የተባለው። ውቅሮና አካባቢው ያው ከአዲግራት ወይ ደግሞ ከዛ ከዋናው መስመር የተንቀሳቀሰው የወገን ኃይል እንደሆነ ነው እየተገለጸ ያለው። ስለዚህ ሁለቱ ከተሞች በአማካይ በከበባ ውስጥ መሆናቸው ነው የተሰማው በላይ። በላይኛው በኩልም ከአፋር በአባላ መቀሌ ያለውም በኩል እንግዲህ ኮያ ተብሎ በሚጠራው ከተማ የሚያስገባው መንገድ ማለት ነው። በሱም አካባቢ ያለው እንቅስቃሴ እንግዲህ ጠዋት በገለጽንበት አግባብ ነው። ይሄ ሲታይ አሁን ወደ መቀሌ ወይ ደግሞ ከመቀሌ የሚነሱት ዋና ዋና መንገዶች በአማካይ ርቀት በወገን ቁጥጥር ስር ናቸው ብሎ መናገር ይቻላል በላይ። ይሄ ማለት ወደ መቀሌ ውቅሮ አዲግራት ያለው ከመቀሌ ወደ አፋር በሁለቱም መስመር ያለው በአጓላ ወደ አፋር ያለውም ወይ ደግሞ ከመቀሌ በኩያ በኩል ወደ አፋር ያለውም እና ከመቀሌ ወደዚህ ወደ ራያና ማይጨው ያሉ መስመሮች አብዛኞቹ
ተይዘዋል ማለት ነው። አሁን ብቸኛ መንገድ ተብሎ ሊጠቀስ የሚችለው ከመቀሌ ወደ አብያዲ ወደም ወደ ቆላ ተምቤን የሚያስወጣ መንገድ አለ። ማልባት እሱኛው እንግዲህ በአድዋ በታች በኩል የሚመጣው የወገን ኃይል ሙሉ በሙሉ ካላጸዳው በስተቀር አሁን ወደ መቀሌ መግቢያና መውጫ ሆኖ ሊያገለግል የሚችል መስመር ተብሎ ሊታይ የሚችለው ይሄ ነው። ከዛ ውጭ አሉት አራቱ መስመሮች አሁን በቁጥጥር ስር ናቸው። ማልባት ከመቀሌ ያለው ርቀት እንደየቦታዎቹ ይለያያል። ምናልባት በጣም ቅርብ ከተባለ ከአባላ በኩል ያለው ከአጉላ በኩል ያለውና ከቁሩ አቅጣጫ ያሉት በጣም ቅርብ ሊባሉ ይችላሉ። ከዛ ውጭ እንግዲህ በራያ በሁለቱም በደጋውም በቆላው ያሉት ርቀቶች ወደ 100 ኪሎ ሜትር አማካይ ርቀት ይወስዳሉ ማለት ነው። ከዚህ ጋር አብሮ የራያን አካባቢ ለማየት ራያ የበደጋው መስመር እንግዲህ ራያ ወፍላ የኮረም መስመር ነው። በዚህ በኩል እንዶዶ የሚባል ቦታ ዛሬ ረፋዱ ነጻ ወጥቷል። በላይ ይሄ ከአሸንጊ ሐይቅ አለፍ ብሎ በሁምጉምብርዳ በሚባለው መስመር እንግዲህ ስለ ቃሉ አጠራር ምናልባት አድማጮች ይቅርታ ጠይቃለሁ፣ እንዶዶ ተብሎ የሚጠራ ቦታ ነጻ መውጣቱን ነው እየሰማ ነው። ይሄ ቦታ እንግዲህ ወደ አምባላጌ ተራራማ ቦታዎች ወስዶ ወደ ማይጨው የሚወስደው እንደማለት ነው። አሸንጌ ሐይቅ አልፎ ወደ ማይጨው ባለው መስመር በታችኛው በመሆኒ መስመር ካለማጣ መሆኒ መስመር ይሄ በር ተክላይ ተብሎ የሚጠራው ወሳኝ ቦታ ይሄ ነጻ ወጥቷል። ከዛ ቀጥሎ ገረባ አገው ተብሎ የሚጠራ አካባቢ አሁን ከባድ የሆነ ጦርነት እየተደረገ እንደሆነ ነው እየተሰማው። ገረብ አገው ተብሎ የሚጠራ ከመሆኒ በበርታክ ላይ ቀጥሎ የሚገኝ ቦታ ነው። ምናልባት እነዚህ በመሬት ንባብ ለማያያዝ በላይ በኩል በደጋው በኮረም መስመር ወደ እንዶዶና ይሄ አሁን በርታክ ላይ ተብሎ የሚጠሩት ቦታዎች በትይዩ እርቀት ነው የሚገኙት። ቆላና ደጋ ከመሆናቸው ውጭ በትይዩ እርቀት ነው የሚገኙት። እንግዲህ ሁለት መስመር ነው ያለው። እነዚህ መስመሮች ሂደው ትንሽ ከሄዱ በኋላ ያው ይገናኛሉ። እንደርታ ጫፍ ሲደርሱ በማይጨው የሚሄደውም በዚህ በመሆን የሚሄደውም ይገናኛሉ እና በተመሳሳይ ርቀት ቆላና ደጋ አካባቢ ያሉ አካባቢዎች ናቸው ብለዋል። በጨርጨር መስመር እንግዲህ የባላ ተብሎ የሚጠራው አካባቢ ወይ ደግሞ ራያ ባላ እየተባለ የሚጠራው ሙሉ በሙሉ ነጻ ወጥቷል ተብሏል። የዚህ ወደ ጨርጨር አካባቢ የህወሓት ታጣቂዎች አሉ ጨርጨር አካባቢ። ይህም እንግዲህ አንዱ መስመር ከአፋር ወደዚህ ወደ መሆን የሚወስደው ወይ ደግሞ ወደ መሆን የሚያገናኘው መንገድ ነው። እየተወሰኑ አሉ እንግዲህ በአቅም ደረጃ የመረጃ ምንጮቻችን ሲጠቁሙ እዚህ ግባ የሚባል አቅም ያላቸው አይደሉም። እንደውም ሌላ ኃይል ወደፊት ለማስመለጥ ዝም ብለው ለኬላ ጥበቃ አይነት የተቀመጡ ናቸው ብለዋል። ምናልባት እንግዲህ ይሄ ከመረጃ ምንጮቹ እይታ አንጻር ስለሆነ የሚመለከተው አካል ከዚህ በተሻሉ አረዳድ ሊረዳው ይችላል ሁኔታዎችን ማለት ነው። በአፋር በዛው መስመር ነው። በአፋር መጋሌ አካባቢ ያለው እንቅስቃሴ ጥሩ ነው። እንግዲህ ከጨርጨር ትይዩ ያለ አካባቢ ነው። ይሄም እንግዲህ ብዙ ቦታዎች ነጻ ወጥተዋል። ይሄም የአፋር እና የትግራይ አሁን ክልላዊ ወሰኑ አማካይ የሆኑ ቦታዎች ብዙዎቹ ነጻ ወጥተዋል ተብሏል። ትላንትና እሁድ ከጠዋትና ከሰዓት በኋላ እንደውም የቤተ ክርስቲያን ሽማግሌዎችን ጭምር በመያዝ በሺህ የሚቆጠሩ ታጣቂዎች ናቸው በዚህ ከራያ ባለ አካባቢ እጅ የሰጡት ተብሏል። በላይ እነዚህ እንግዲህ ወደፊት ሊገጥማቸው የሚችለውን ነገር ሁሉ ግምት ውስጥ በማስገባት ወደ ኋላ ቢሄዱ የህወሓት ታጣቂዎች ለተራዘመ ትግል ሊያስገቧቸው እንደሚችሉ እንደዚህ አይነት ነገሮችን ግምት ውስጥ በማስገባት እጃቸውን የሰጡ ናቸው እና ስላለውም ነገር መረጃ እንደሰጡ ነው እየተሰማ ያለው። በእነዚህ እንግዲህ አብረው ከጦር መሳሪያዎች ጋር ነው እጅ የሰጡት። እንግዲህ እነዚህ አሁን በጥሩ እንክብካቤ መያዛቸው ነው እየተሰማ ያለው በላይ። ከዛ ውጭ የህወሓት ሰዎች ምን እያሉ ነው የሚለውን ነገር በላይ እዚህ ላይ እንግዲህ በውል ማንሳት ያስፈልጋል። ዛሬ በህወሓት በኩል እንዳፈቀላት ተደርጎ በማህበራዊ ሚዲያም በመደበኛ ሚዲያዎችም ደግሞ የመገናኛ አውታሮችም የሚናገሩ የህወሓት ነባር ታጋይ የሚባሉትም ሰዎች ምን እያሉ ነው የሚላል። የመጀመሪያው ስለ ድርድሩ ብዙዎቹ ተስፋ ቢሱ ነው ሲናገሩ ነበር። በድርድሩ ምንም ተስፋ የለም አይነት ነገር እየተናገሩ ይሰማል። ይህንን ብዙዎቹ እያንጸባረቁት ነው። በዚህ ድርድር ወልቃይት ስጡ ብንባል፣ ራያ ስጡ ብንባል፣ ከዛ በኋላ ባድመን ስጡ ልንባል ነው ምናምን፣ ስለዚህ የድርድር ተስፋ የለውም አይነት ነገር ሲያንጸባርቁ አይቻለሁ። እንደ አበበ ተክለ ሃይማኖት የመሳሰሉት ደግሞ ስለ ጉሬላና ሽምቅ ውጊያ አይነት ሀሳቦችን ያስቀምጡና
በቅርብ ጊዜ በአልታወቀ ጊዜ ወደ እነዚህም በከፊል ወደዚህ ሆኖ አይነት የጦር ስልቶችን አስተያየት ሲሰጡ ተመልክቻለሁኝ። ሌላው እንግዲህ ሌላ ይሄ በመደበኛ ስም ከሚጽፉት መካከል እንግዲህ በሁሉም የሚታወቁት አንዱ የመሆን ስላለበት ጉዳይ ብሎ ለህዋትን ደጋፊው ደግሞ የህዋት ሐሳብ አንጸባራቂ ለሆኑ ለማህበራዊ ሚዲያ ሰዎች የተናገረው አንዱ ምንድነው? ካሁን በፊት ከሁለት አመት በፊት እንደ ጀብዱ ያደረጋችሁ እዚህ ቦታ ዳቦ በላን፣ በዚህ ተራራ ተደብቀን ነበር፣ እዚህ ቦታ መሳሪያ አስቀምጠን ነበር እያላችሁ በቀጣም ይሁን በተዘዋዋሪ ተጋላጭ ነገሮችን የምታደርጉ ሰዎች ከድርጊታችሁ ተቆጠቡ ይላል። እነዚህ ቦታዎች አሁን ካሁን በፊት ህዋት ውጤት አምጥቶባቸዋል አይደል? በተለይ የተከዜና የቆላ ተንቤን ሸለቆና በራህማ አካባቢዎችን እነዚህን ቦታዎች ከመጥቀስና ከመናገር ተቆጠቡ ይላል። እንግዲህ በላይ ታስታውስ ከሆነ ጌታቸው ረዳም ጭምር ካሁን በፊት በአንድ ጠለምት ገበሬ ነግሮኝ አንድ ተንቤን ገበሬ ነግሮኝ እናም ይያሉ የሚላቸው ቦታዎች አሉ በዛ አካባቢ ነበሩ። እንደዚህ አይነት ነገሮች መቆጠብ አለባችሁ የሚል ምክር ቢጤ ያያየን ነውና አሁን በእነሱ ሐሳብ እንደነው ይሄኛው ጦርነት ያለቀ አሁን ያለው ዘመቻው ያለቀ፣ ግን ለተራዘመ ለሌላ ስልት ዝግጁ ሆነ እንሆን አይነት ነገር ነው። ካጠቃላይ መንፈሱ የምትረዳው ምንድነው? አሁን መቀሌም ይያዛል ወይ ደግሞ የመያዝ ድሉ በጣም ጨምሯል፣ በሰዓታትና በቀናት ውስጥ ይያዛል። ከዛ ቀጥሎ ስላለው ነገር ነው እየተነጋገርን ያለ ነው አይነት ነገር ነው ይያሉና እቅዶቻቸው ማህበራዊ የግንዛቤ ኦሪንቴሽን ናቸው። እነዚህ ነገሮች ነው ያሳየ ያለው እንግዲህ በኔ ምልከታ ማለት ነው። ሌላው የድርድሩን በተመለከተ በላይ እንግዲህ ከኢትዮጵያ መንግስት በኩል ዛሬ ደቡብ አፍሪካ እየተደረገ ባለው ድርድር ውስጥ የሄዱ 10 አባላት ስም ዝርዝራቸው ወጥቷል። ከነዚህ ውስጥ እንግዲህ ሶስቱ በዋናነት ሲጠቀሱ ነበር፣ አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የደህንነት አማካሪ፣ ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስትር፣ ዶክተር ጌታቸው ጀንበር የአማራ ክልል ምክትል ርዕሰ መስተዳደር ስማቸው እየተጠቀሰ ነበረ። ከነዚህ በተጨማሪ አምባሳደር ሐሰን አብዱል ቃድር፣ አምባሳደር ምኒልክ አለሙ፣ አምባሳደር ሙክታር ከድር፣ አቶ ጌታሁን ዋለልኝ፣ ወይዘሪ ናዝራዊት እዮብ፣ ጀነራል ተሾመ ገመቹ እና አቶ ቦንሳ እውነቱ እንደሆኑ በዚህ ውስጥ የተካተቱት መረጃዎች እየጠቆሙ ነው። በላይ እንግዲህ ከዚህ ድርድር አንጻር በተለይ ባለፈው እንግዲህ ከድርድሩ አንጻር ሲታይ ብልጽግና የመጀመሪያውን የድርድር ሀሳብ ይፋ ካደረገ በኋላ የተደራዳሪዎቹ ሁኔታ ይፋ እየተደረገ ነበር። በተለይ በዋና ድርድር ውስጥ ሲጠቀሱ የነበሩ ያው እንግዲህ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩን ጨምሮ በተለይ ከአማራ ብልጽግና ፓርቲ ዋና ዋናዎቹ የብሔራዊ መረጃና ደህንነት ዳይሬክተሩን አቶ ተመስገን ጥሩናን ጨምሮ ብዙዎቹ እየተባሉ ነበር። አሁን ከነዚህ አንጻር እንግዲህ ከባለፈው ከተጠቀሱት ውስጥ አሁን እየታዩ ያሉ ዶክተር ጌታቸው ጀንበርና ሌሎቹ ናቸው እና እነዚህ ሁለት ሰዎች ምክትል ጠቅላይ ሚኒስትሩን ውጭ ጉዳይ ሚኒስትሩን ጨምሮ አለመገኘታቸው የሚኖረው አሉታዊ አዎንታዊ ጫና አይኖር ይሆን ወደፊት የሚታይ ነው። አሁን ባለው ሁኔታ ግን የመጀመሪያው ዙር የ10 አባላት የያዘው የኢትዮጵያን መንግስት ወይ ደግሞ የፌደራል መንግስቱን ወክሎ ወደ ደቡብ አፍሪካ ያቀናው የልዑካን ቡድን እነዚህ ናቸው ብሏል። ያው ከዚህ ጋር በተያያዘ በህወሓት በኩል የነበሩት የአባላት ስም ዝርዝር ያው ከዛ ይፋ ተደርጓል። በላይ ጻድቃንን ጌታቸው ረዳን ጨምሮ አሁን በህወሓት ውስጥ በመደበኛ የፓርቲ እንቅስቃሴ ውስጥ ያሉና የሌሉ ሰዎች ጭምር ናቸው የተካተቱ። እስከ 9 አባላትና ተጠባባቂ 5 አባላት የሚሉ መረጃዎች ይወጡ ነበር። ያው እንግዲህ ወደ 9 የሚሆኑት ስማቸው ተገልጿል። በዚህ ውስጥ እንግዲህ ጻድቃን የፓርቲ ውክልና የለኝም፣ በህወሓት ውስጥ ምንም ሚና የለኝም እያለ ነው እየተናገረ ያለው። በአንጻሩ እንግዲህ የትግራይን ሁለንተናዊ ጥቅም ወክዬ ነው የሚገኘው ሲል እየተሰማ ነው። የድርድር መረጃዎቹ እነዚህ ናቸው። እንግዲህ በድርድር ውስጥ ምን ሲከናወን ውሎ እንደሆነ በሌላ የመረጃ ሰዓታችን እንመለሳለን። አንተ መረጃዎች ጭምር ጥሩ በለጥ አመሰግናለሁኝ። ምናልባት ምን አሉታዊና አዎንታዊ ጎን ሊኖረው ይችላል የሚለው የአቶ ደመቀ መኮንን የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር እንዲሁም የብሔራዊ ደህንነት ኤጀንሲ ዋና ዳይሬክተር አቶ ተመስገን ጥሩነህ በዚህ ልዑክ እንዳልተካተቱ የሚገልጽ መረጃ ነው አሁን በለጠ ያጋረህን። በአዎንታዊ እንየው ከተባለ ምናልባት ድርድሩ ከዚህ የበለጠ
تلاکوت لوق گمته انصار سیتای نزینیوچو مزام زکتنیا گمسات چارلو هیماله تم لیونی چلار باعث نداره راداری نت کاته تا کسوت مکاکل یاوچو گدهای مسربیوتم میمارو تم نمی ملکه تاچو ما تو دمک عالمی هرچون به پارتیو میارله چومینا به منگسوی سلطانم کاته کلی مسترو کتولی ارله چو سلطان سیتای به پروتکل نزین سو چاله ملک مالت لزانیولوک یه سطح هنگ گمت لیامله کتن دمی چلنو کودی هو هسته تو چنینی میانه باوکیانه برو گندگمو یه موسن گودینه وانو یه تلاک هوسو به من ملکو وسایی چنین دیاسالف من تطلبت تلوکال من اینت تکنیکالی هنو کتالو یه پلیتکا میزانم نیاهلو میلو بزو لین نسوی میشلو نگرود چنورالو نگرگن لو کو آهنم بیان بزو امپاسادر روچ امپاسادر نتی سرو سو چالو بسیل هنر دیپلماسین بتهگوار بسرای میاقو سو چند دالو بت به ماسه و آهنم لو کو یعنی هل لام جمره حالو توی وقتیتن یمیک قبلی هنال تولو میتبکه ای مسلیم سنگری من نیو هنال بهیدت که تازیو که درد رو گودایگا بتوانایی بلده کهولم کهولتتم یه تدراداری وگونش که هواتم که ایتوبیا منگستم سنای اندیسیت بیچانه چیته تکست که ایتوبیا منگست بکول یه هوات ملو با ملو ایوان دوش نیچو یه سکیوریتی تبلو یه تلاکت هم است سوچیم باعث تدراداری تبلو با بدونیت کاتو تو سه سوچیم کهولم ایوان دوش نیچو نه تورنات رم ما بزوجی سی درگ یه تورنات گنبار کدم گفت کاماشو چی سیتو چینا اگم هر کاموش نیچوی بالر یا کس که دو مرد فرگایت گناهیون ونجل من ناوکانو عالم هک فونجل هنو بزوم نگاهگری هنو آن دویی نه بندی هنات گستانی به میتلا لف بچو نه یه پلیتکانه یه دیپلماسی سراب میسراب بچو مدرک وچیگن بایک اوکل ناتای آهنم بیون یانو یه تاییالویی اند اند دامل کتانو من نگاروی دامل کتانو که تیپی منگسلوک اندیسیت بچه مسماچو تاکسو که مسمات وچی به هواتم بکول به تیپی منگستم بکول قربو که تبالوت بتام بزو سوچ نچو که هیام نام که هیا بلای نچو غری بسیم یه تا کسی آلود کن نزی مکاکل به پروپورشن بیسلا اثر نه که زابلی سیتوش منورن دنب بر بچو تر داله به تریده من دال خود تورنت لمس کرده نه یه تورنت آورامی گستان لبک انسلون در درمی کنونو که زیان سر وان نه چه گرو گفت که باش تبلو کمی تا کسی ما بر سکفروش مکاکل سیتوچ سلام هنو مکاتت اندن بر بچو یک جنبه تن برهی علقانم ببایی علاستوالم که وقتی گودای ویم که وقتی سوچ آنصار یا اروپا برات با جوسی بوریل بکول یه سلام فلگوتوچ آهن وارد تقریبیت کایرو با ترپیز آزوریا ممتنع چون به وگوانستو نگرگنی به تقریب وارد تقریب به ملود و در مجبورت ناملوس و جنباتا اندیک بناود زیمیام را اوتی زون دیمتا منیوتاچونی گلوس و بتنای تنال انگلی نیسویی بات اما وزاغایی هنو عال بتهای آفریکانو بته ملکت کدام مسیل به اروپا پارلمانی سه توت استایت ببزو وزاغایی ارگوچوال نگرگنی او یه هبراتو یا چه گودای حالا فی مسل هنو بکلالو میته استایتم یه لچو به من چرشم که ور اگر بیت متن نده بگوزی نه لنهو میشلو یزاریو بگوزی نه هنو یه وقت علو نه سعی وقت آکاییوش بهتری درمو یه آگ نه یه سامین ورلو آکاییوش و رایالاماتا اندیوم اسکا قرم درس درس هنو در مراکل میمتو لالی بلانچم رو سکوتا یه گران موجا نزیولو آکاییوش مبرات قارتو بچو کندامت ولی کویتوال نهینن مبرات یه الکتریکایل ماست جمر تگنوچی یه تکان آورن مهناچونو یه تو مرجامی املاک تو بتهای درمو کالی علامت آمیه رو وانو مسمر خلاص متوسلاسا کیلو بولت یه میشه کمو بلشی تگر متهیه تگنا مهنونو یه سمانو یه تگنا مالت به بزملکو چگون لمعرف کلف میانه چاو تل تبلونو میگم تو آهنی آل خواچو کتاموچ به مبرات یه مغنت دلی نوراچون که اندامت بله به چرلمانی قویت که جنراتور وچ مالدنو یهی دمی هنو باعث نت یا مکافافیو ویم استیشنو بالا مات آ کتما مگنیتون دهونه که زیبایی تو به مرجو چرچین سنانه سانه برد
ከዚሁ ጋር ተያይዞ በእነዚህ አካባቢዎች ያለው ውይይት እንደዚሁ ህዝባዊ ውይይት መቀጠሉ ነው እየሰማን ያለ ነው። የአላማጣ አካባቢዎችን ራያ አላማጣ አካባቢን ከሰሜን ወሎ አካባቢ አመራሮችን ተልከው ቀደም ሲል በጊዜው አስተዳዳሪነት የነበሩትም አመራሮች ህዝብን ያወያዩ ስለመሆናቸው እንዲሁም ደግሞ ከሰቆጣ አካባቢ ደግሞ ወደ ኮረም አመራሮች እንደዚሁ ተልከው ህዝብን የማረጋጋት የማወያየት መልሶ የማደራጀትና መሰረታዊ አገልግሎትን ለማስጀመር ስራዎች እየተሰሩ መሆናቸውን ሰምተናል። ይሄ ይበል የሚያሰኝ ነው። ከዚሁ ጉዳይ ጋር በተገናኘ ህዝብን ማዳመጥ ደግሞ በጣም በጥንቃቄ መሰራት ያለበት እንደሆነ ማንሳት እንፈልጋለን። በለጠ ህዝብን ማዳመጥ ማለት ምን ሲሰራ እንደነበር ማን ምን ሲሰራ እንደነበር ህዝብ ስለሚያውቅ ከዚህ በፊት የነበሩ ችግሮች እንዳይደገሙ ህዝብ የሚተዋወቅ በስራ በቆይታ ከህዋት ጋር ማን ሲሰራ እንደነበረ የሚያውቋቸው ብዙ ነገሮች ሊኖሩ ይችላሉ። በፊት በነበረው ጊዜያዊ አስተዳደርም በትግራይ ክልልም የነበረው በዚሁም የነበሩ ችግሮችን ህዝቡ ስለሚያውቅ ይህንን የማዳመጥና የተሻለ አመራርና መዋቅር የመዘርጋት ኃላፊነት ከዚህ አመራር ይጠበቃል። እንግዲህ ካለፈው የማይማር ሆኖ እንዳይገኝ ራሱንም ከዚህ ከተጠያቂነት ለማዳን ስራዎችን በጥንቃቄ መስራት እንደሚያስፈልግ ማስገንዘብን ወዳለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች ሌላ ክፍለ ጊዜ ላይ እንገናኛለን። እስከዛው ጤና ይስጥልኝ።